تالاق رجع بوج سلام سلام انكوانا ورنجي تالاق رجع بسلام متاج زاري باوبونا بماراكي يونجي ايك الممد ياد الرقم ይህ ለመመድ ብቻ ሳይሆን መዝናናትም ነው ይህን አዘናቂ እይታ ተመልከቱ ዛሬ በዚህ ሜዳ ለመመድ እያደረገ ነው ይህ እጅግ ማራኪ ውበት ተጨማሪ ኃይል ነው እንዴ ሰርተን ነው የምናሸንፈው አንድ አንድ እርምጃ እንቁጠር በዚህ አስደናቂ ጉዞ እንደሰት ሁሉም አሸናፊ የሚበት ሩጫ ነው የወንጭ ተላቁ ሩጫ ውበት ፈተናና ደስታ ነው ነፍስ ከተፈጥሮ ጋር የሚዋሃደበት ተላቁ የወንጭ ሩጫ ለብዝ ገባና ተሸፍለ አቦ ከተማስተ 011-236-59-56 ወይም 0923-61-55-18 ወሊሶ ከተማ አስተዳደር 0911-09-64-25 ወንጪ ደንዲ ኢኮቱሪዝም ጽፈት ቤት 0969-44-1966 የኢትዮጵያ አትሌቲክስ ፌዴሬሽን 011-845-0752 011-647-9358 የኦሮሚያ ወጣቶችና ስፖርት ጉዳይ ቢሮ 011-466-8610 ወይም 011-470-3022 የኦሮሚያ ቱሪዝም ኮሚሽን 011-668-7984 ደውለው ማግኘት ይችላሉ። ጥር 18-2016 ወንጪ እንገናኝ። ታላቁ ሩጫ በወንጪ